ያን መዳን እስከ ጧት እንትን አላልኩ ታካ ጧት ላይ አለ አረ ፍቅር አ ሰላም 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 ዲዮራ ወቪዶ እንዴት ናችሁ how is you ሽቢ እንኳን ደረሰሽ ፍሬሽ እንኳን ደረሰ ቆየ how is you ተናንሽ ሸንቀል ዙር ዙር አለ በስውር ቁንጮላ ለማሳየት ነው ያረጋው እህ ከተሞስት ቁንጮ ተላይቶ ሲዞሩ ከነበሩት ሰዎች መካከለ ምን ሆነ ሻኛ ቁንጮ አርጎ ታሮ ቁንጮ አርጎ ሲጫፍሩ ነበር እኛ ምን አሳጥተንሽ ነው በስውር በጣም ነው ይሻለኛል መንገዳር ለመንገዳር በጣም ያሳዝናል አባል አሪፍ ነበር ወይ ሙልሙል በላሽ ማልበል ማን እኔ ማልሳላም ተወልሽ ስቲጅ ይዘልና ስቲድ አልተጋገረም አለ ግን እኔ ለምን አመጣለሁ ለሱ አይ ምንም ቢሆን ይወንድማች ሙልሙል ሳይበላ ዛሬ ለኢዮባ ትሪቢዩት 8 አመት ሆኖ አይገርም አንተ ግን ጊዜው ግን ይልል 8 አመት አው እኔ ስም ይገኛል ያኛው አልበም ሁለተኛው ከወጣስን ጊዜው ነው ሁለተኛ አልበሙ አምስት አመት ነው አረ አንድ አራት አመት ነው አምስት አመት እንደዛ ያ እንደዛ ነገር ነው አምስት ነው ነው ትዝ ይለኛል በጣም ሞዶ ሙዚቃ አለ ምንድነው የድግስ ቤት የድግስ ቤት በጣም ነው ሞዶ አው ሱንዳጋቱ ሁለት ሜክሲኮ ጋር ነው ትዝ ይለኝ ለምን ሜክሲኮ ጋር የነደ እሱ ጋር ይነገርሽ አራባካ ኦኬ ማታ ላይ ወደዛ ይመፍራቱ ጋር ይለም ሜክሲኮ እዛ ጋር ነው ወዴት ይሄድ ነው እየተመለሰ ነው ኦኬ ባንዳጋቱ ሁለት አይኖቺ መንገድ ሲጀምር ድግሴንት ጂ እሱ ለምናን ሰው ደረን ደረን አንዱ ለሙዚቃ እንሳማለን መጀመሪያ ተወደኛለችን እንስማ አዎ እሺ እዩ አንቺ ነው የማጻፍ ፕሮግራም ከኛ አይ ግን የውነቷን ነው አያ ተወደኛለች ግን ግን ዝማቲ ቼፍ ወይ ልጅ ተሳስተሻ አይ ግን ለምን ደስ ወር መጣልኝ እሱ ነው ማለት ተወደኛለች ብዬ ነው ሰርች አረኩት እኔ እና እኔ አትወደኝም ብዬ ነው ሰርች አረኩት ሲያስጠላ በመጣ አረ በጣም ይገርም እኮ ነው እስቲ ፈራዱ እናንተ አውራውያት እንዴ ብቻስቲ ዮሐን ወደዋላ እንመለስ ወደዋላ አንድ ሶስት ሙዚቃ አንሳማለን ከዛ እንመሰጣለን እንገረማለን አብራችሁ ጽፈችሁ እንግዲህ አይገርም ግን ያላቅም ነበር እንዴ ወንድ ሆናማ ታቃለ ዘይር ዘሪቱ ድሮ መላጣ ያለች ወንድ ነበር ስታሳድ ጎሉ ቺኩ እኔ ከብዙ ዘፈኖች ከብዙ ዘፈኖች ከብዙ አልበሞች ይቺ ኢንትሮ ብቻ ተበቃኛለች ባይብ ይመጣል ባይብ አይ አይደለም ያመረ እንት ዳይሬክቲንግ ራሱ ይገርም ነው አቶ ዮባ ግን ሳይክል ካለ ዶግን ያለችው ዮባ ተመስለኛል ትነፍሷን ይማረው ሳገኝና ሳጣ አልተለየችኝ ፍቅሬን አስበልጣ ያጁኛ ጫፍራል ሲቸሽኛ ጽቀሪ ሳይን ቤሪኮል አይደለም እንትና የእንትና ወንድም ዘሩባቤ ከዛ ቤሪም አለች ቤሪ ነች እረላሽ አታ እንደ ይሄን አላየውም ማለት ነው አረ ዘሩባቤ ይመስለኝ ነው። በዚህ ሲምፕሊሲቲ በቃ እኮ አረ የቆየ ነው። አራው በጣም የቆየ ነው። ይሄኮ አራው በጣም ፈላ የሃይ ስኩል ምናምን ወር ለምን ትያለ? ረባ አይቀርመው ደዷ ካንገት በላይ ሳይሆን ሰማ ምን እንደምወድለት ታቃለ የሴት ራሱ አመራረጡ ዮና ሞዴል ምናምን አልመረጥ በቃ ኖርማል በቃ ሚስተር ዮነች እንትን አሁን እኮ
ሁሉም ማለት ቪዲዮ ተጽኖ አድርጎብኝ ሙዚቃ ቪዲዮ እንደዛ ለፈልገ እኮ ተላለ። አዎ አዎ ስሙ ከመር አሁንም አቆ ክራይቴሪያው እኮ በጣም እኮ ነው የሚያስቀው። እንዴ እሱ ነው መለ ዳሌ ወገብ ዳሌ ወገብ ከዛ በኋላ ምን አለ ነው መልክ ላይ ወፍ ነው አሁን እንዴ ሼፕ ነው ረኝ What that's all love ሰው ግን በጊዜ ይገረባበታል እሷ ግን እሷው ነት መውደድ ገብቷታል መኖሩ አለን እጅ ተልታባ በዛ የልብን ታውቃለች አትቀየመኝ menora le meji chalta babaza siragata su tayawalich kusula mel inda gabay taqalle eh kwasi chawo cycle sinada mnam neger baka life lo emur destenya nu mekniyatu yaw leso fully tamnuwalich support tad enna demo miyaregon neger entena awon lemsale chike ne kwasi chota awon lemsale አርጎን ነው ሚስት ቢኖር አንተ ሚስት ቁጭ ብለሽ ኳስ ጨዋታ አው ላለ አው ላለ አርጎን አራው ምቆጣ ታስካፒ አይ የምሬን እኮ ነው እዩ አሰቢው እንተን አው ከሷ የሆነ ኳስ ይነጥላ ታያለች እብድ ነው እንዴ ምናምን አው እሷ የልብ ታውቃለች በቃ የልብ ነው ምታውቅ እሱ ነው መልከ የፈለገውን ቢያረግ የፈለገ በቃ ምንትን ሙድቢዝ ምን እንትን ቢል እንደሚወዳት ግን አትጠራጠር። አዎ በቃ ባይ ዘ ዌይ አልበም ምን እንደሆነ ታውቃለህ? እንዳለ ስትለው አንድ የሆነ አንድ እንደዮ እንደዮ አይነት ሰው ነው ሙሉን ስታስበው አይደለ? በቃ አንድ ታሪክ ነው የሚነግረው የሆነ ሲምፕል ሰው በቃ ፖዚቲቭ ብቻ እንዳለ እኮ ፖዚቲቭ ባይ ዘ ዌይ ቀደም ያልሽው ራሱ ልጅቷ አመራረጡ ምናምን ነገር ማለት የጎላ ተክለኛ ያበሻ ፊት ምናምን ኢቨን የሆነ ዘፈኑ ላይ እኮ ይላል አይደለ ካንቺ በላይ ደብዝዘሽዋለሽ እሱ ባይ ዘ ዌይ እንትን አለበት ማለት ልክል እንኳን የሚነግራታል ይላሉ አንዳንድ ሰው ኖ ሪያሊቲ ነው እሱ ማለት ነው ገነ ሞልቷል ገነ አሁን ለምሳሌ ቆንጆ ሞልቶ ምሉ አዎ ኮሪያሊቲ ሪያሊቲ ነው ምንም ተገኝ ገን ሴቶች ገን ደስ አይላቸው አሁን ሄዳ አንተ ኡክ በጣም ኮ ብዙ ቆሽ ተቃለ ገነ ያው ውስጤ ወጥ ስለተመቸ ገን ይገርም ይገርም ኮ ይገርም ኮ ገን አረ መቼም ነው የሚገባው አይደለም ኬክ አልገባሽም ሰው ምንም አላማሰው ማን ነኝ ነው ይውት ቆም ብላ ማሰብ ስራ አይደል ወለ ይገርም ኮምፕሊመንት ነው አስማ ገድ ልጅቷ ደግሞ ያው ልጅ ማን ተሆነ ታቃለ ራስ ሰማ በልጦን ታቃለ አማ ታቃለ ምን እኮ ነው ለአንተም እኮ ትንግርት ነው የሚሆነው ብለ ማለት ነው ጃክ ስፓሮ ነኝ ብለ እንትን አትልም ምንም እኮ ይያቀል ሰማ እንደ አንድ ፐርሰናሊቲ ካየው ሙሉ አልበሙን ልጅቷ ይናው ነች ማለት ነው በቃ እሱ ነው ማለት ከዛ እሱ ማነው መተላው ከዛ ሌሎቹ ራሱ አሁን ነቅቻለሁ ምናምን በቃ እንትና ነው አልበሙ አንድ ታ ስቶሪ ነው የሚነግረው አንድ ወጥ ስቶሪ አንድ ሰው አንድ ወጥ ስቶሪ ነው የሚነግረው ብዬ ነው እኔ ማሰበው ሪሌትድ ናቸው አስቤ ነው ቁጭ ብላ ስታይ እስቲ ነው የምትጠይቅ እሷ ግን
dilatın, sımayı da silatın, sırtı itayatın. Hayır. Labbel abone mi? Atma çöpe. Ne? Benim de yakın. Ama bütün datın var. What that I love? ይሄን በሰማበት እኮ ነው በእናት እኔ 50 ዘፋኝ መርጥለት ነበር ይትኔ አይ ተፈብለ ላንጋ ነው ነው ኤልያስ መልካን ግን ኢንትሮ ሚያሉ የለም ማንንም ማለት ነው በተለይ ደግሞ የቴዲ ዘፈኖች ላይ ነው እኔ የኤልያስ ኢንትሮ ሚገርም Rasi ladi Burçalı Lengolar Brahanu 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 Çele mavlar Lengolar mı? Lengolar Me? Burçalı Lengolar Anta benden anlıyor Lengolar mı? Lengolar mı? Lengolar mı? Kontekstuali Lengolar mı? Lengolar mı? Çele mavlar ኮርቻለ ልኩላ ለኔ ግን ልኩላይ ነው ያልኩት አ ገና ለከ ልኩላይ ልኩላይ ሲምፕሊሲቲ እሱን ነው ማለት ይሄ ሊሪክሱ ማለት ነው ሲምፕል እና ዲፕ ነው በዚህ ይሄ ማምጣት በጣም ከባድ ነው ራሰላድ ራሰላድ ኮርቻለ ልኩላይ ብርሃኑ ላይ አይኔ ላይ ጨለማው ላይ ለፈልገ ከዋለበት ፍጹም ፍቅር ከሞላበት ራሱ ላይ ጎዳናው ላይ አይኔ ላይ ፊትለፊት ላይ ከዋለበት ቆረጥ ስለማከያ ዘሪለ
Boğa işareti. Diyor. Yona bitidu, yona siyanko kwa, da julleta nazio koyiso. Ay sinya kalbe bizergesto, gedileye. Beni lan. Ay nebranaye, gedileye. Ay nebranaye. Beka, beka, nuro. Yeche, lema, nuro. የምር ያመነበት አይመስልም በቃ የምር ሲሪየስ አዎ ለእንትን ለሚለው ነገር አዎ በቃ ሲሪየስሊ በቃ የምር ፊቱ ላይ ነው የምታነበው ማረም ነው ኢቭን በጣም ካንተና ጋር የሚግባባ አይመስልም ሲያው አዎ ዛሬ ነው ሲሪየስ አይ ዋካይ ነው ደሞ ዮቨ ማንንም የማይሰማም አሉ ስትዋሽብ ነው ወዲያው ነው የሚይዘው አይ ቺ ደዛኒ ምናምን ብሎ ዘውጅ ቆ ነዳያለ ሉል ሲያወራ ሰምቼው ውሸታ የምመቸው ማለት ዛሬ ከኔ ጋር እንግያለ ምንም ንግባባ ምንጭል አይመስልኝ እንዴ እንደው ትሮሽ መልሱ አህ አንተ ምን ደፍታኛ ነው ምሎ እንዴ ይዋችበት ነው ምሎ ለሰውም ኬክ አላለቀ ያላ አላለቀ አረብ ኢየሱስ የጋብስ ቆያጭ ሁሉም ይቀር ባንዳ ጋቱ ለቻይኖቼ መንገድ ስጀምር ግግሴን ዝጭን እዚህ ጋር ግን የሆነ ነገር ለመክተት ያሰው አይመስልም መጀመር እኮ እንደዛ አው ነው እዚህ ግን ሊሪክስን ከተበታለን ብለው እኮ ኦኬ ይመስገብ ስምሻይ ሰፈር በሌ ሎች ግብዣ አመጣሽ ፍቅር እንዴ ነው ማለት ምን ሰሩ ይገርማል ደረን ደን ደረን አንቺ በጣም ተራራ ተራራ እኔ ሰምቻለሁ ማርያም ማርያም ጎበዝ ነሽ ተረንተንደረን ሸጠረን መስከር ስምይ ሳይሰፍ በሌሎች ግዣ አመጣሽ ፍቅር አክባሪ ያጣው ደጋሽን ፍኝ ያልታለን ሽውን አንቺን አገኘ ከምድሪ ወይ ሰማይ ከየት መምጣችን ባይል ይሳላል ድንገት ፊቴ ተከስተሽ አስደርነች በዘው ይሄ ራሱ እኮ ከዛ አልወጣም እኮ ከዛኛው እንትን አልወጣም ከዛኛው አሉ ከዛኛው ሐሳቡ እንደዛ ነው ፖይንቱ ተመሳሳይ ነው ተመሳሳይ አሁንም በቃ የታደልኩሽ ካላይ ነው እኮ ሐሳቡ ማለት እኔ ተፍተፍ ምለው ሌሎች ላይ ነው አንቺ ልባልልሽም ነበር ሌሎች ሰዎችን ጠርቼ አንቺ ጭራሽ አላሰባትም እሷን ማለት ነው ይሁን አጋጣሚ ነው አጋጣሚ ብቻ ዝም ብሉት እንደ ስጦታይን ለእዛኛው እንተ ላይ እዛኛው አልበም ላይ ወኪል ነሽ ከላይ ሚላል ደግነቱን እንዳይ ከኔ በጣም አሁን እሱ ሚገር የፈጣሪን ፈጣሪ በጣም ሚገርም እንተን መሆኑን እንድታቅ የተሰጠሽኝ አንቺ ባንቺ ነው እኔ እንደ የተደረገው ኦኬ ከምድሪ ሁሉ ወይ ከሰማይ ጌት መምጣችን ባይ ሳላይ ድንገት ፊቴ ተከስተ ጋ ከንቲጋ ረላሽ ባንዳጋቱ ሁለቱ አይኖቼ መንገድ ሲጀምር ድግሴን ትርቼ
በሊሪክስ ግን ዘፈን ማለት የሆነ ደስ የሚል እንትን ነገር አለው። አረ ደግሞ ፖይንት ይገባል። አዎ ድጋሜ ነው የመጀመሪያው። አየ ያለቀ ቢሆን ብዙ ጊዜ ከግማሽ በኋላ ያለው ራሱ የተለየ ነው። ታራን ታን ታራን አ ታራን ታን ታራን የኢትዮጵያ ዘፈን ልጅ ምን እንደሆነ ታራን ታን ታራን ከሌላ ሀገር ምናምን ነገር። አይ እንት ይባላል ቲፒካል ዘፈን ማርዝ ማርዝ በተለይ ድሮቹ። አዎ እኔ አስቴር አንድ ደቂቃ ከመናመን የሷ ድምጽ ማይሰማበት ዘፈን ኢንትሮ ብቻ አስር ደቂቃ አለው። አዎ እንትን የሚለው ምንድነው የሆነ የሚያለቃቅስበት ሙዚቃ አለ። ሰው ምንድነው ዝምታ ነው ረሙ ደሞ ማለክስ ባሱ አግባሪ ያጣው ደጋሽ ልፍኝ ያልታ አሁን የውጭ ዘፈን ነው ካየ ሁለት ደቂቃ ሶስት ደቂቃ ከየት መምጣት ባይነሳ እ ከግማሽ በኋላ መቀጠል የሚባል ነገር የለም። I look at Cantiga, ነፍሲ ባረዮባ እናትሽ የምር ትሩ አርቲስት ትክክለኛ አርቲስት ሁለቱም ነፍሲ ባር ማርያምን ለከስ ሁለቱም ማን ነው ኤልያስም ኦኬ ኤልያስም አይላ እንደ ምርጥ ሰው በመዳን የምር እንትን አንድ ስቴፕ አሻገሩ ምናም የሚባለው ነገር የለም። ሁለቱ አርገውታል ሊትራሊ ማለት ነው። አሁን ግን ቀጣይ መታሻግረው ኪኒ ነኝ ነች። ማኪኒ ብዙ ሰው እንደው በየወር ባላየነው ሳይ ያሳያችሁ ነው ነገር አረው ከባረ ምን ኪኒ ተመቸኝ እኛ አሻገር ነው ኪኒ አልባሽ አውራ ነው ምትዩ ተላለ አረ ብቻ ለማንኛውም እስቲ እናንተም ደግሞ የዮብ የሚመቻቹ ዘፈን የሚመቻቹ ሙዚቃ የሚመቻቹ ሊቨርስ የሚመቻቹ ሐሳብ አው ከሱ ላይ የሚመቻቹ እንትኛ ያላየ ነው ካለ ዱቅ ዱቅ አርጉልን። ላይክ ሼር ኮሜንት ሰብስክራይብ ማረግ እንዳረሱ ቻው።